ሱልሐ ወሱሉ ኸይር እርቅ የተፈለገ በጣም ተወዳጅ ነገር ነው። አላህም አዝኗል መታረቅ። እርቁ በሙሉ መልኩ ነው። የሀገራቸውን ዑለማ የሀበሻን ዑለማ ሳይንቁ አፈው ትበሉን ባለፈው ተሳስተናል መርሐባ አንድ ላይ ነን ካሉ ማሻአላህ በራሳችን በትክሻችን በፊት ለፊታችን መፈገጣ እንቀበላቸዋለን። ራሳቸው ሌላ መዛብ እንዳላቸው አርጎ ነው አወቅር ቅድም ተናግሮ የሄደው ነው። ሁሉም የራሱን አሁን እርስዎም ተናግረውታል። አሁን ሁሉም እምነቱን እንደያዘ ይዞ ልዩነት እንዳለ ሆኖ ከተባል እስልምና ውስጥ አይሰራም። ይሄ ፖለቲካ ውስጥና ሌሎች ሃይማኖት ቤቴ ኦርቶዶክስ ምን በሚባለው እንጂ በእስልምና ውስጥ ይሄ ስለሆነ ይህን ምከሩበት አጢኑት ነው ወንድሞቻችን። ወንድሞ ወደናችሁ በዱዓ ነው ያመጣናችሁ። እናንተ የተሰዋንበት ነው ወላሂ። ይሄ ነገር መቼም ቅድም ሰው ጨርሰውታል። ብዙ ቆስለናል፣ ብዙ ተጎድተናል። እኛ እርቁን እንወዳለን እንፈልጋለን ማሻ አላህ። ግን አፈውቱ በሉን አጥፍተናል። እናንተ እንመስላለን አላህ አርሽ ላይ ተቀምጧል ማለቱን የቁርአን ተፍሲሮች አንድም ቁርአን ተፍሲር አልተናገረም። አላህ ጀለሰ ቀዓደ ተመከነ የሚል የለም የቁርአን ተፍሲር። አላህ በአርሽ ላይ እስትዋእ ሁኖ አለው። እስትዋእ ብዙ ማዕና አለ። በአሻሚ ማዕና ደግሞ ተውሒድ ላይ መሰረት ወን ኮንስታንት በሆነ ቋሚ በሆነ ተፍሲር ላይ ነው ተውሒድ የሚመሰረት። የነቢዩ መውሊድ እየጠሉ ተወሱል ዋጅብ አይደለም ጃይዝ ነው። በጃይዝነቱ ይመኑ። ዋጅብ አይደለም ተወሱል፣ ግን ጃይዝ ነው። ይበቃል። ተውሒድን አይንደም። ይህን ቁርአን ለሞተ ሙስሊም አይጠቅመውም፣ ሰዋብ አይደርሰውም እያሉ አብረን እንኖራለን ወይ? እንዴት ነው ይህን አኝኩትና አበሻው መልሐቱ መራሳቸው እኔ አልጠበኩም ከሳቸው። እንዴ የነዛ ዑለሞች እነዛ ዑለሞች ላይ ቀርተው እሳቸው ራሳቸው እናየዋለን እሺ እናጤነዋለን ብሎ አይመልሱም ለጠቅላይ ሚኒስትሩ። እስቲ በቀጥታ እንዴ አርገና አልገራን ተብሎ የሚከር ነገር ነው ይሄ? የህይወት ጉዳይ አይደለም ዲን? ቅድም ወንድማችን ተናግሮታል። ወላ ተልቢሱ ልሐቅ ብልባትል። ቅድም ብጥር አድርገው የኦሮሞ በኦሮሞኛና በአማርኛ ቅድም ወንድሞች ጨርሰውታል። እና ይሄ ነገር ምጽዋትነት የከፈሉ የዓለም ዑለማው ብዙዋቸዋል። ስለዚህ ነገሮችን አኝኩና አጢኑና ጨርሱ። እንደገና ይታይ እኛ እንፈልጋቸዋለን ወንድሞቻችን ናቸው።